1.2 common laboratory equipment uses safety rule and procedure in science laboratory common laboratory apparatus የምንላቸውን አሁን በቀጥታ እናያለን። laboratory equipment comprise different sets of apparatus laboratory ውስጥ የምንጠቀምባቸው የተለያዩ apparatus አሉ which are designed to perform various tasks in laboratory by students, teachers and scientists ይህ ላብራቶሪ ውስጥ የተለያዩ አፓራተሶችን የምንጠቀምባቸው ለምሳሌ ተማሪዎች ሊሆኑ ይችላሉ መምህራን እንዲሁም ደግሞ ሳይንቲስቶች the students can conduct laboratory work smoothly and more efficiently only when they are familiar with apparatus commonly used in the laboratory ነገር ግን ተማሪዎች ይሄን እነዚህን አፓራቶሶች ተጠቅመው ላብራቶሪ ውስጥ ይሰሩ ለዚያ ላብራቶሪ ለሚሰሩት ነገር እነሱ በደንብ ስለዛ ዕውቀት ሊኖራቸው ይገባል ነው የሚለው some laboratory apparatus are shown in table 1 below ይላል የተወሰኑትን የላብራቶሪ አፓራቶሶች ከታች በቴብሉ ማየት እንችላለን ይላል ለምሳሌ እዚህ ጋር ኔም ፒክቸር ኤንድ ዩዝ ያለ ትሪፕል ቢም ባላንስ ይባላል ከዚህ ስዕሉ የመጀመሪያው ላይ የምታዩት ጥቅሙ ምንድነው ዩዝ ስንል obtaining the mass of an object ነው የአንድን ኦብጀክት ማሱን ወይም መጠነቁሱን ክብደቱን ማሳየት ነው ወይም ማግኘት ነው ሌላው ቢኬር ነው ቢኬር የምታዩት ነው holding water or also used to heat liquid ይሄ ውሃ የሚይዝ ወይም ደግሞ ሊኩዊዶችን ለማሞቂያ ነው የምንጠቀመው ቢኬር ቶንግ አለ ይህ ደግሞ እዚህ መቀስ የሚመስለው ነገር ነው ዩዙን ስናይ ደግሞ transporting a hot beaker and remove lead from crucible ይሄ በጣም የሞቀውን ቢኬር ከአንድ ቦታ ወደ አንድ ቦታ የምናንቀሳቀስበት ነው ሌላው ቴርሞሜትር አለ ቴርሞሜትር ደግሞ used to measure temperature ነው የቴምፕሬቸሩን ሞቃት ነው ቀዝቃዛ ነው የሚለውን የምንለካበት የላብራቶሪ አፓራተስ አንዱ ቴርሞሜትር ነው ሌላው ቴስት ቲዩብ አለ ይሄ ደግሞ hold small amount of liquid for mixing or heating ይሄ በጣም ትንሽ መጠን ያላቸው ሊኩዊዶች ምን አቀላቅለበት ወይም ደግሞ ምናሞቅበት ይህ ቴስት ቲዩብ ይባላል ሌላው ፔትሪ ዲሽ አለ ፔትሪ ዲሽ ደግሞ to grow and count bacteria ነው ይሄ ባክቴሪያን ለማሳደግ ወይም ደግሞ ባክቴሪያዎችን መቁጠር ስንፈልግ የምንጠቀምበት ፔትሪ ዲሽ ይባላል ሌላው graduated cylinder አለ ይህ አገልግሎቱ ደግሞ marked with millimeter scale and used to measure volume ይሄ ሲሊንደር ስለሆነ ለቮሊዩም መለኪያ ነው የሊኩዊዱ ምን ያህል ሚሊሜትር ያህል ሊኩዊድ አለ የሚለውን ምንለካበት ነው ይሄ የቮሊዩም መለኪያ ማለት ነው ሌላው የመጨረሻው በንሰን በርነር አለ heating or flame safe content in the lab ይሄ ለምሳሌ ሻማ ነገር አድርገን እሱን የምናነድበት ነገር ነው ይሄ ፍሌም ነው ማለት የሚነድ ነገር ሊሆን ይችላል ማለት ነው እዚህ ኪወርዶች አሉ ኪወርዶቹ ለምሳሌ ምን ይላል laboratory equipment refers to various tool and equipment used by student teacher and scientists working in laboratory equipment የምንላቸው የተለያዩ ቁሳቁሶች ሆነው በተማሪዎች በመምህራንና በሳይንቲስቶች ስራን መስራት የሚችሉ ናቸው laboratory report ስንል ደግሞ explain what you did in experiment what you learned and what the result mean ይሄ laboratory report የምንለው ደግሞ ኤክስፐሪመንት ውስጥ እናንተ ምን ሰራችሁ ምን አያችሁና ምን ተማራችሁ የሚለውን የሚያሳየን ላብ ሪፖርት እንለዋለን ማለት ነው እሱን የምናሳይበት ነው ሌላው የላብራቶሪ ሴፍቲ ሩል አለ laboratory can be considered as a place of discovery and learning ላብራቶሪ እንደ መማሪያና እንደ ዲስከቨሪ ፕሌስ አድርገን ልንወስደው እንችላለን however by the very nature of laboratory work it can be place of danger if proper scientific precautions are not taken follow the following laboratory safety rule precaution when you perform an activity in laboratory learning ወይም የዲስከቨሪ ቦታ ቢሆንም ግን ብዙ ዳንጀር አለበት ወይም አደጋ አለበት ነው የሚለው ከዚህ ውስጥ አንድ ሰው ላብራቶሪ ገብቶ ሲሰራ ምን ነገሮች ማድረግ እንዳለበት የሚከተሉትን ህጎች ማየት እንችላለን ለምሳሌ ድረስ appropriately በጥንቃቄ ልብስን መልበስ ያስፈልጋል ለምሳሌ ጎግል ግሎቭ ሹዝ ኤንድ ላብራቶሪ ኮት እነዚህ
ግሎቭ ጫማና የላብራቶሪ ኮትን በአግባቡ መልበስ አለብን። ሌላው ታይ ባክ ሉዝ ሄር ጸጉራችን ብትንትን ያለ ከሆነ በተለይ የሴቶች ማለት ነው እሱን በደንብ ማሰሪያ ያስፈልጋል። ናው ዘ ሎኬሽን ኦፍ ሴፍቲ ኢኩዊፕመንት ላይክ ዘ ፋየር ኤክስቲንጉሸር ይሄ ደግሞ ለምሳሌ እንደ እሳት ያሉ ነገሮችን በስርዓት ቦታቸውን አስይዘን ማስቀመጥ አለብን። ያለዛ ብዙ ተቀጣጣይ ነገሮች ሊኖሩ ስለሚችሉ ለኛ ስጋት ነው የሚሆኑት ማለት ነው። ናው ዋት ቱ ዱ ኢን ኬዝ ኦፍ አን አክሲደንት የአክሲደንት ወይም የአደጋ ምክንያቶቹ ምን እንደሆኑ እውቀቱም ሊኖረን ይገባል። ዱ ኖት ቴስት ኦር ስሜል ኬሚካል ማንኛውንም ኬሚካል መቅመስ ወይም ማሽተት የለብንም። ምክንያቱም ለምሳሌ አሲዶች ከሆኑ ብንቀምሳቸው በጣጥሰው ሊጥሉን ስለሚችሉ ማለት ነው። ዱ ኖት ኢት ኦር ድሪንክ ኢን ላብራቶሪ ላብራቶሪ ውስጥ ምንም አይነት ምግብ ወይም መጠጥ መጠጣት የለብንም ነው። ኔቨር አድ ዋተር ቱ ኮንሰንትሬትድ አሲድ ሶሉሽን ኦልዌይስ አድ አሲድ ኢንቱ ዋተር ፎሎ አምሃሪክ አዎ ኖት ዋ ይሄ ደግሞ ከአሲር ላይ ውሃ መጨመር የለብንም ነው የሚለው። ከአሲር ላይ ውሃ መጨመር የለብንም። መጨመር ያለብን ምንድነው? ከውሃ ላይ አሲር ነው። ወይም በአማርኛው መጨመር ካለብንና ከሌለብን ስንሄድ መጀመሪያ አሲዱን ነው ማድረግ ያለብን። ቀጣይ ዋተሩን ሲል አዎ፣ ግን መጀመሪያ ዋተሩን እዛ አሲዱን ማድረግ የለብንም ሲል ዋ ይላል። በዚህ ለአያያዝ እንዲያመች እናንተ መያዝ ትችላላችሁ። ካሪ አውት ኦንሊ ኤክስፐሪመንት አሳይንድ ባይ ዩር ቲቸር የተሰጣችሁን ኤክስፐሪመንት ቲቸራችሁ በሚላችሁ መልኩ መስራት ይጠበቅባችኋል ነው። ዲስፖዝ ኦፍ ኦል ኬሚካል ዌስት ፕሮፐርሊ ጽዳጅ የሆኑ ነገሮችን በአግባቡ ዲስፖዝ ማድረግ አለብን ነው የሚለው። እነዚህን ነገሮች ልትጠቀሙ ይገባል። ሌላው ደግሞ እዚሁ ላብራቶሪ ሩም ውስጥ ስገቡ እነዚህን ህጎችም ስለምታገኟቸው ያን ያህል ችግር የለውም። ሌላው ሳይንስ ላብራቶሪ ሴፍቲ ሲምቦል ኤንድ ሃዛርድ ሳይን ይላል። ላብራቶሪ ሩም ውስጥ ስንገባ የተለያዩ ምልክቶችን ልናይ እንችላለን። እነዛ ምልክቶች የምን ናቸው የሚለውን የግድ ጽሁፍ አያስፈልገንም። ምልክቶችን በማየት ብቻ ሊገባን ይገባል። ለምሳሌ ከዚህ ከታች የምታያቸው ቶክሲክ ማቴሪያል ምናምን የሚል ነገር አለ። እሱን ስንደርስ የምናየው ነው። ዲፔንዲንግ አፖን ዘ ሳይንቲፊክ ኢንቨስቲጌሽን ቢንግ ኮንደክትድ ኤ ላብ ካን ቢ ፊልድ ዊዝ ዳንጀረስ ኬሚካል። ላብ ውስጥ ስንገባ ያ ላብራቶሪ ክፍል አብዛኛውን በዳንጀረስ ኬሚካሎች የተሞላ ሊሆን ይችላል። ባዮሎጂካል ስፔሲሚን ሻርፕ ኢንስትሩመንት ቢኬሪየብል ኦብጀክት ኢን ኦርደር ይሄም ለምሳሌ በጣም ስለታማ ነገሮች ሊኖር ይችላል። እንዲሁም ደግሞ በጣም አደገኛ ኬሚካሎች ሊኖሩ ስለሚችሉ እዛ ውስጥ መጠንቀቅ ያስፈልጋል ነው። ኢን ኦርደር ቱ ሴፍ ወርክ ፕሌስ ኤንድ አቮይድ አክሲደንት በጥንቃቄ ለመስራትና አክሲደንትን ለማስወገድ ላብ ሴፍቲ ሲምቦል ኤንድ ሳይን ኒድ ቱ ቢ ፖስትድ ስሩአውት ዘ ወርክ ፕሌስ በመስሪያ ቦታው ወይም በዛ ላብ ሩም ውስጥ እነዛ ፖስቸሮች ካሉ እኛ ማወቅ ግድ ይለናል። ዘ ፎሎዊንግ ላብራቶሪ ሴፍቲ ሲምቦል ዋርን ኦፍ ፖሲብል ዳንጀርስ ኢን ላብራቶሪ ዘር ቱ ሄልፕ ኪፕ ሴፍ ኤንድ ኢንፎርምድ እነዚህ ሲምቦሎች እኛን አደጋ እንዳይደርስብንና ምን ማድረግ እንዳለብን የሚያስጠነቅቁን ናቸው። ዋርን ያደርጉናል ማለት ነው። ከዚህ ጋር የምታያቸው ለምሳሌ ቶክሲክ ማቴሪያል ስናይ ይህ በአጽም ሆኖ ከላይ መፍቻ እንትን ነገር አለ። ይሄ የምታዩት ስለሆነ እነሱን እናንተ በደንብ አንብቧቸው። ሌላው ላብ ሪፖርት መጻፍ ነው። ራይቲንግ የላብ ሪፖርት ስንጽፍ ምን ማድረግ ያለብን ሲል ላብራቶሪ ዘ ፕሌስ ዌር ኤክስፐሪመንት ኢን ሳይንስ ኢዝ ፐርፎርምድ ላብራቶሪ የምንለው ኤክስፐሪመንት የሚሰራበት ሳይንሳዊ ቦታ ነው። ዜርፎር ኢት ሄልፕስ ስቱደንት ለርን ኤንድ ዴቨሎፕ ዜር ፓወር ኦፍ ኦብዘርቬሽን ስኪል ኢን ሃንድሊንግ አፓራተስ ቫሪ ካይንድ ኤንድ ኢንዲፔንደንት ቲንኪንግ ይላል። በዚህ ምክንያት ተማሪዎች የተለያዩ ትምህርቶችን ወይም እውቀታቸውን የሚያዳብሩበት ቦታ ነው የሚል ላብራቶሪ ሪፖርት ኢዝ ሪትን ኮምፖዚሽን ኦፍ ሪዛልት ኦፍ አን ኤክስፐሪመንት ላብ ሪፖርት የምንለው ያየነውን ወይም የሰማነውን ነገር ሪፖርት የምንጽፍበት ነው። ይሄ ሪትን ኮምፖዚሽን ይለዋል። እሱ ነው ላብ ሪፖርት የምንለው። ኢት ሹድ ቢ ሪትን ፕሪሳይዝሊ ኤንድ ክሊርሊ ይህ ሊጻፍ የሚገባው ጽድት ባለና ግልጽ በሆነ ነገር ነው። ዩዚንግ ኤ ጉድ ግራመር ኤንድ ፓንክቹዌሽን
ግራመራችንና ፓንክቹዌሽናችን የተስተካከለ መሆን አለበት። እቺ ሪፖርት መስት ኢንክሉድ ይህ ሪፖርት ምን ምን ማሟላት አለብን ስንል ቀንን ወይም ዴት፣ ታይትል ርዕሱን፣ ኦብጀክቲቭ ዓላማ፣ ቲዎሪ ያየነውን ነገር በሐሳብ በቃል መግለጽ ነው። ማቴሪያል ምን ምን ማቴሪያል እንደተጠቀምን ወይም ኢኩዊፕመንት ምንለው። ኬሚካል ደግሞ የተጠቀምናቸውን ኬሚካሎች እዛ ፕሮሲጀር አካሄዱ ነው። ለምሳሌ መጀመሪያ ውሃ አደረግን፣ ከዛ በኋላ ደግሞ ጨው ጨመርን፣ ከዛ ምናምን እያልን ምን ነገር ነው የምናለው ነገር ነው። ኦብዘርቬሽን አለ፣ ይሄ ምልከታ ነው። ምን ምን አየን መጨረሻ ላይ ሪዛልቱ ማለት ነው። አዛ ዲስከሽን ኤንድ ኮንክሉዥን የሚሉትንም ይሄንን በቅደም ተከተል ብትይዟቸው መልካም ነው። ምክንያቱም ላብ ሪፖርት ልትጠይቁ ስለምትችሉ ማለት ነው። ሌላው ዛሬ ይዘን የመጣነው ይሄንን ነበረ። በቀጣይ ዩኒት 2 እንጀምራለን። ዩኒት 2 ደግሞ የሚለው ምንድነው? ዩኒት ማተር ኢን አወር ሰራውንዲንግ የሚለውን በቀጣይ የምንሰራ ይሆናል። ታዲያ እናንተ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዲሁም ለጓደኞቻችሁ ሼር ማድረግ እንዳትረሱ። አሁን እኛ ዛሬውን በዚህ ስለጨረስን ባይ ባይ።